ኢትዮጵያ በመጪው ሰኔ 14 የምታካሄደው ብሔራዊ ምርጫ እስካሁን ካካሄደቻቸው ምርጫዎች በተለየ ሁኔታ ዲሞክራሲያዊ እንዲሆን ለማድረግ እየሰራች ትገኛለች። በቅድመ ምርጫ፣ በምርጫና ድህረ ምርጫ ሊከሰቱ የሚችሉ የጸጥታ ችግሮችን ለመፍታት ደግሞ ሀገራዊ ምርጫውን በበላይነት ከሚመራው የብሔራዊ ምርጫ ቦርድ ባለፈ ገዢው እና ተፎካካሪ ፓርቲዎችም ሚናቸውን መወጣት እንደሚገባቸው ሙን ነው። በድህረ ስድስተኛው ሀገራዊ ምርጫ የሚነሱ ተስፋና ስጋቶች ምንድን ናቸው ሲል ዋልታ የህግ ባለሙያዎችን ጠይቋል። ማንነት ላይ የተመሰረተ ፖለቲካ የሚመነጨው አንዱ ነው። በአይዲዮሎጂ ላይ ከመነጋገር፣ በኢኮኖሚ ፖሊሲ፣ በማህበራዊ ጉዳዮች ፖሊሲ ላይ ከመነጋገር ይልቅ ፉክክሩ ከሞላ ጎደል ወይም በከፊል በማንነት ጥቅምን ወይም የተወሰነ ብሔረሰብን ጥቅም አስጠብቃለሁ ከሚል እሳቤ የሚነሳ መሆኑ ሰላም መቶ ሀገሪቱ ውስጥ ስለሌለ ነው። የእሱ አለመኖር ደግሞ ያጠላበታል። እዛም እዚህም የሚሆኑት ሁኔታዎች በሱ ላይ ያጠላበታል። የህግ ባለሙያዎች አክለውም በድህረ ምርጫ የሚከሰቱ አለመግባባቶችን ለመፍታት ቅድመ ምርጫና በምርጫው የሚሰሩ ስራዎች ጥንቃቄ የተሞላባቸው ሊሆኑ እንደሚገባ ነው ያሳሰቡት። ያው ምርጫው እንግዲህ ቀን ተቆርጦለታል፣ ምርጫው ይካሄዳል። ምርጫው መካሄዱ አንድ ጥሩ ነገር ነው። ግን ደግሞ ያሉትን ስጋቶችንም ደግሞ እንደሌሉ ወይም ኢግኖር አድርጎ ማለፍ የለብንም። ግጭት አካባቢዎች ላይ አለመግባባት ያሉባቸው አካባቢዎች ላይ ያሉትን የግጭት ስጋቶች ከግምት ውስጥ ባስገባ መልኩ ምርጫው እንዲካሄድ አብዛኞቹ ተፎካካሪዎች የፖለቲካ ፓርቲዎች ዘውግን መሰረት አድርገው መቋቋማቸው፣ ተፎካካሪ ፓርቲዎች ሀሳባቸው የተካረረ ሆኖ መታየቱ በድህረ ምርጫ ለሚከሰቱ አለመግባባቶች እንደ ምክንያት ሊጠቀስ ይችላል የሚሉት ባለሙያዎቹ በድህረ ምርጫ የሚከሰቱ አለመግባባቶችን ለመፍታት ምርጫን በበላይነት የሚያስተዳድረው ተቋም እምነት የሚጣልበት ተቋም ሆኖ መቀጠል ይኖርበታል ብለዋል። ምርጫ ቦርድን በኩል የሚጠበቅበትን ኃላፊነት በህግ የተቀመጠበትን ኃላፊነት መወጣት ይጠበቅባቸዋል። ይህንን አመኔታ የበለጠ አጠናክሮ የበለጠ ህዝቡ አመኔታውን በሱ ላይ እንዲያደርግ አድርጎ አስፈጻሚነቱ ገለልተኛ መሆኑን እያረጋገጠ መሄድ መቻል አለበት። በሁሉም የምርጫ ሂደቶች ለየትኛውም ወገን በተለይ ለገዢው ፓርቲ የማያደላ ሆኖ መገኘት አለበት። ተፎካካሪ ፓርቲዎችም በዚህ ላይ እምነት እንዲኖራቸው ያስፈልጋል። በድህረ ምርጫ ወቅት ለሚፈጠሩ ተስፋዎች መራጩ ህብረተሰብ የአንበሳውን ድርሻ ይወስዳል የሚሉት ባለሙያዎቹ ሀገሪቱ በምርጫ ሰበብ ውዝግብ ውስጥ እንድትገባ ለሚሰሩ ኃይላት ቦታ መስጠት አይገባውም ብለዋል። እያንዳንዱ የምናደርገውን ነገር በህግና በስርዓት ነው። በስሜት እና በጉልበት መሆን የለበትም ማለት ነው። ስለዚህ ሁላችንም ህግና ስርዓትን ጠብቀን ሌሎች የመብት ጥሰቶች ሰብአዊ መብት ጥሰቶችን ሊያደርሱ የሚችሉ ነገሮችን እድሎችን እያጠበብን አገራችንን ሰላም ከግምት ባስገባ መልኩ አገራችንን አጠቃላይ ማህበራዊ ኢኮኖሚያዊ እንቅስቃሴ ሊያደፈርስ የሚችል ማንኛውንም ጸረ ሰላም ጸረ ልማት የሆነ እንቅስቃሴ አካሄድ በሚቃወም መልኩ ነው ይህን ምርጫ ማድረግ ያለብን። ምርጫው ውጤት ያው አሸናፊ ይኖራል፣ ተሸናፊ ይኖራል። ይህን ማመን ያስፈልጋል። ምርጫው ያለምንም ስጋት እንዲጠናቀቅ የጸጥታ አስከባሪ አካላት ሚናም ከፍ ያለ መሆኑ ተጠቅሷል።